እንደምን ሰነበታችሁ ውድ የህይወት ቴሌቪዥን ተከታታዮች የለቱን መረጃ ይዘንላችሁ ቀርበናል በቅድሚያ ማርስተ ዜና መቅህማ መጻፍ ቅዱስን በህብረት የማጥራት ሳምንት በ750 አጥቢያ ቤተክርስቲያናት በድምቀት መከበሩ ተነገረ በህንድ የዩቲዩብ ቪዲዮ በመመልከት ቀዶ ጥገና ያደረገው ሀሰተኛ ዶክተር የ15 አመት ታዳጊ ህይወቱ እንዲያልፍ ምክንያት በመሆኑ በፖሊስ እየታደነ ነው ተባለ ውድ ተመልካቾቻችን የለቱን መረጃዎች ይዤላችሁ የቀረብኩትኝ እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው አብራችሁን ቆዩ መቅህማ መጻፍ ቅዱስን በህብረት የማጥናት ሳምንት በ750 አጥቢያ ቤተክርስቲያናት በድምቀት መከበሩ ተነገረ ባልደረባችን ሮማን ከሌል ተጨማሪ አላት በኢትዮጵያ ቃለ ሕይወት ቤተክርስቲያን ደቡብ ምዕራብ ቀጠና የመቅህማ መጻፍ ቅዱስ በህብረት ማጥናት አገልግሎት ሳምንት መስከረም ቀን 5/2017 ዓመተ ምህረት በ750 አጥቢያ ቤተክርስቲያናት በድምቀት መከበሩ ተነግሯል። በዓሉ በሚከበርበት ሳምንት ከኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ቤት የመቅህማ አገልግሎት ብሔራዊ አስተባባሪ ወንድም ጌታሁን ዱናሎ ከሕይወት ቲቪ እና ከደቡብ ምዕራብ ቀጠና የመቅህማ አገልግሎት አስተባባሪ መጋቢ ታምሩ ታደሰ ከምዕራብ አባያ አጥቢያ ቤተ ክርስቲያናት ህብረት የመቅህማ ኮሚቴ ሰብሳቢ ወንጌላዊ ሳሙኤል ቱቶ ከህብረቱ መቅህማ አስተባባሪ ወንጌላዊ ይስሐቅ ቡርጆ ጋር በመሆን በምዕራብ አባያ አጥቢያ ቤተ ክርስቲያናት ህብረት ጽፈት ቤት በሙሌ መቃ ቃለ ሕይወት ቤተ ክርስቲያን አንኮበር ቃለ ሕይወት ቤተ ክርስቲያንን እንዲሁም ከደቡብ ምዕራብ ቀጠና የልጆች አገልግሎት አስተባባሪ ወንድም በየነ ጥላሁን ጋር በአርባ ምንጭ ዙሪያ ቤተ ክርስቲያን ህብረትን ልማት አጥቢያ ጉብኝት አድርገዋል። የመቅህማ ሳምንት ላይ የቃል ጥናት ውድድሮች መጽሐፍ ቅዱስ ለሌላቸው መጽሐፍ ቅዱስ ስጦታ በመስጠት ለአመቱ መልካም ምኞት በመግለጽ መጽሐፍትን ሲያጠኑ ለከረሙ የምስክር ወረቀት መስጠት ለጋሙኛ ቋንቋ ተናጋሪዎች የጋሙኛ መጽሐፍ ቅዱስ ለህዝቡ ተበርክቷል። በደቡብ ምዕራብ ቀጠና ጽፈት ቤት 40 ምንጭ ከተማ መላው የቀጠናው ሰራተኞችና የቀጠናው ሰብሳቢ አቶ መንግስቱ ቦሼ በተገኙበት የተከናወነ ሲሆን የኢትዮጵያ ቃለ ሕይወት ቤተክርስቲያን ተንቀሳቃሽ የመሪዎችና አገልጋዮች ስልጠና ክፍል ኃላፊ መጋቢ ቴዎፍሎስ ተስፋዬ የእግዚአብሔርን ቃል ከሐዋርያት ሥራ ምዕራፍ 2 ቁጥር 42 በማካፈል መቅህማ የቃሉን ትምህርት ህብረትና ጸሎት ያቀፈ ጥናት በመሆኑ በሁሉም አጥቢያ ቤተክርስቲያናት ምእመናን በሙሉ ማጥናት እንዳለባቸው ማሳስበዋል። በመቀጠልም የቀጠናው ምክትል ዋና ጸሐፊ መጋቢ እንድሪያስ ላሌ፣ ዋና ጸሐፊ መምህር ኢያሱ እንዳሻውና የቀጠናው ሰብሳቢ አቶ መንግስቱ ቦሼ የማጠቃለያ ንግግር በማድረግ ለቀጣይ ዓመት እጅግ በጣም በተቀናጀ ሁኔታ ለማክበርና ሌሎችም የኢትዮጵያ ቃለ ሕይወት ቤተክርስቲያን ቀጠናዎችና ልዩ አጥቢያ ቤተክርስቲያናት ህብረቶች የእግዚአብሔርን ቃል በመላው ምእመናን ሕይወት ላይ የበላይ የማድረግ ስራ ለማከናወን ከወዲሁ ዝግጅት እንዲያደርጉም በጌታ ፍቅር አሳስበዋል። የሆሳና ሄጦ ቃለ ሕይወት ቤተክርስቲያን የኢሳኮር ኳየር 6ኛ ዓመት የምስረታ በዓሉን አከበረ። ባልደረባችን በጸጋው ተረፈ ተጨማሪ ያለው። ኢሳያስ ምዕራፍ 47 ቁጥር 4 የሰራዊት ጌታ እግዚአብሔር የእስራኤል ቅዱስ ነው በሚል መሪ ጥቅስ መስከረም 5 ቀን 2017 ዓመተ ምህረት በሆሳናና ሄጦ ቃለ ሕይወት ቤተክርስቲያን የኢሳኮር ኳየር 6ኛ ዓመት የምስረታ በዓል አክብሯል። በዚህም በኳየሩ ቅዱስ እግዚአብሔር በማለት ዝማሬ ያቀረበ ሲሆን ወንጌላዊ ድንቃየው ገብረ ሚካኤል እግዚአብሔርን ቃል አካፍሏል። በተጨማሪም የኢሳኮር ኳየር የምስረታ በዓል ምክንያትን በማድረግ ለጎዳና ልጆች ማዕድን አቀርቷል። በአጠቃላይ ቤተክርስቲያኒቱ በክረምት ወራት ላይ ባሏት 5 ኳየራት የሰንሰለት ጸሎትና ጤናማ መንፈሳዊ እድገት በሚል ሐሳብ ስልጠና በመስጠትና በጳጉሜ 5 ቀናት አጠቃላይ ምእመናኑ መልካም የጸሎት ጊዜ እንደነበራቸው ተጠቁሟል። በተጨማሪም ለ5 ተከታታይ ቀናት በልጆች አገልግሎት ክፍል በሁለት ፈረቃ ለታዳጊዎችና ለልጆች በተለያዩ ርዕሶች ስልጠና የተሰጠ ሲሆን በማጠቃለያም እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ደንብ መሰረት የጨቅላ ሕጻናት ርክክብ ስርዓትም ተከናውኗል። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሆሳና ሴሚናሪየም በነገረ መለኮት የማስተርስ ፕሮግራም አስጀመረ። ባልደረባችን ሮማን ከሊል ተጨማሪ አላት። በ1991 ዓመተ ምህረት ጀምሮ በአካባቢው ለሚገኙ የወንጌል አማኞች በተለያዩ ደረጃዎች የነገረ መለኮት ትምህርትን በማቅረብ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሆሳና ሴሚናሪየም በቲኦሎጂ የማስተርስ ፕሮግራም አስጀምራለች።
ከተመሰረተ ጀምሮ የእግዚአብሔርን ቃል ዕውቀት ምእመናንንና አገልጋዮችን ሲያስተጥቅ የቆየው የሆሳና ሴሚናሪ ለቀጣይ 2017 ዓመተ ምህረት የትምህርት ዘመን በሁለተኛ ዲግሪ ፕሮግራም የነገረ መለኮት ትምህርትን አስጀምሯል። በትምህርት ማስጀመሪያ ፕሮግራሙ ላይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምክትል ፕሬዝዳንት ቄስ ዶክተር ታሪኩ ቶለሳ፣ የሴቶች አገልግሎት ዲፓርትመንት ዳይሬክተር ቄስ ታገሰች ደግነው፣ የማከላዊ ደቡብ ሲነዶስ መሪዎችና ከፍተኛ የከተማዋና የዞን አመራሮችም ተገኝተዋል። የፕሮግራም ለአካባቢው በቲኦሎጂ የመጀመሪያ የማስተርስ ፕሮግራም ሲሆን በከተማውና በአካባቢው ለሚገኙ የወንጌል አማኞችና የቤተ ክርስቲያኒቱ አጎራባች ሲነዶሶች በአቅራቢያቸው የሁለተኛ ዲግሪ ፕሮግራም የትምህርት ዕድልም መፍጠሩም ተጠቅሷል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘነው። በኢትዮጵያ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በሁለንተናዊ አገልግሎት ላይ ስልጠና ተሰጠ። ባልደረባችን በጸጋው ተረፈ ተጨማሪ አለው። በኢትዮጵያ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከ31 አጥቢያ ለመጡ መሪዎች በወሊሶ ከተማ መስከረም 3 ቀን 2017 ዓ.ም ምረት በሁለንተናዊ አገልግሎት ላይ ስልጠና ተሰጥቷል። የማከላይ ክልል ልማት ዳይሬክተር ወንድም ገዛኝና ከደቡብ ምዕራብ አዲስ አበባ አካባቢ ክልል እህቴደን ገብረ እግዚአብሔር ስልጣናውን የሰጡ ሲሆን የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ በመርሃ ግብሩ ላይ ተገኝተዋል። መረጃውን ከቤተ ክርስቲያኒቱ የማህበራዊ ድረገጽ አገኘ ነው። በህንድ የዩቲዩብ ቪዲዮ በመመልከት ቀዶ ጥገና ያደረገው ሀሰተኛ ዶክተር የ15 ዓመት ታዳጊ ህይወቱ እንዲያልፍ ምክንያት በመሆኑ በፖሊስ እየታደነ ነው ተባለ። ባልደረባችን ሮማን ከሊል ተጨማሪ አላት። በህንድ የህክምና እውቀትና ልምድ ሳይኖራቸው ዶክተር ነን የሚሉ ግለሰቦች እየተበራከቱ ይገኛሉ። በቢሃር ግዛት ሳራን በተማለች ከተማ በጋንፓቲ ሆስፒታል ውስጥ የሚሰራው አጀት ኩማር ፑሪ የ15 ዓመት ታዳጊ ህይወት እንዲያልፍ ምክንያት መሆኑም ተነግሯል። ታዳጊው ባለፈው ሳምንት ደጋግሞ ሲያስመልሰው ነበር ዶክተር ፑሪ ወደሚሰራበት ሆስፒታል ወላጆቹ የወሰዱት። ዶክተር ፑሪ ማስታገሻ ወስዶ ማስመለሱ የቆመለት ታዳጊ የሐሞት ጠጠር የህመም መነሻ ነው በሚል ቀዶ ጥገና ያስፈልገዋል ማለቱ አስደነገጠን የሚሉት የልጁ ወላጆች ስንከራከርም በኃይለ ቃል ተቆጥቶ ከህክምና ክፍሉ አስወጣን ሲሉ ለኤንዲ ቲቪ ተናግረዋል። ልጅ ሆስፒታል ውስጥ እንደገባ ማስመለሱ ቢቆምለትም ዶክተር ፑሪ ቀዶ ጥገና ማድረግ አለበት አለ። እናም የዩቲዩብ ቪዲዮዎች እየተመለከተ ቀዶ ጥገናውን ለማድረግ ሞከረ። ደህና የነበረው ልጃችን እየባሰበት ሄዶ ህይወቱም አለፈ ብለዋል ስማቸው ያልተጠቀሰው የታዳጊው አባት። ከቀዶ ጥገናው በኋላ ትንፋሹ መቆራረጥ የጀመረው ታዳጊ ወደ ሌላ ሆስፒታል እንዲወስዱት ያሳሰበው ዶክተር ፑሪ በጭንቅ ለነበሩት ወላጆች እናንተ ዶክተር ብትሆኑ ምን ታደርጋላችሁ በሚል ጥያቄያቸውንም በጥያቄ መመለሱን ተጠቅሷል። ታዳጊ ወደ ሌላ ሆስፒታል እየተወሰደ ያለ ህይወቱ ማለፉን የገለጹት ቤተሰቦቹ ወደ ሆስፒታል ሲመለሱ ዶክተር ፑሪ ደብዛው ማጥፋቱን ለፖሊስ አስረድተዋል። የታዳጊ ወላጆች የዶክተር ፑሪ መሰወር ምናልባትም ሀሰተኛ ሐኪም መሆኑን ሊያመላክት እንደሚችል የገለጹ ሲሆን ፖሊስም ምርመራውን መቀጠሉን ኦዲቲ ሴንተር አስነብቧል። በህንድ ዶክተር ነን የሚሉ በሀሰተኛ ማስረጃ በሆስፒታሎች ውስጥ የሚሰሩ ግለሰቦች ሲጋለጡ ይህ ለመጀመሪያ ጊዜም አይደለም። በዚህ ዓመት መጀመሪያ በሙባይ ባል በሚስቱ የህክምና ዶክተሬት ድግሪ ሲያክምም ተገኝቶ ነበር። ከአራት ዓመት በፊት ከአምስተኛ ክፍል ያቋረጠው ወጣት ለአራት ዓመታት በ16 ሆስፒታሎች ውስጥ ዶክተር እየመሰለ ሲሰራም ቆይቶ በመጨረሻም እንደተደረሰበት ዘገባው አውስቷል። ዘገባው የአንላይን አማሪክ ነው። ውድ ተመልካቾቻችን የዕለቱ መረጃዎቻችን ይህን ይመስሉ ነበር። የዕለቱን መረጃዎች በመምራት እኔ ሕይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር ነበር። ከቀሪ የሕይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።